ውዶቼ እንዴት ናችሁ? ሃይ ውዶቼ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ እግዚአብሔር ይመስገን። አንዳንዴ ደግሞ ኩሽና ሆነንም እንደዚህ ትንሽ ትንሽ እናወጋችኋለሁ ማለት ኩሽናም ያለ ስራ ሚኖር ይሆናል እንግዲህ ይሄን ይመስላል ሁሉ ጊዜ ሳሎን እንደ ሴትየዋ ማለት ነው እንደ ባለቤቷ እንደ ቤቱ ጌታ ሳሎን ገጭ ማለት የለብኝም ስራዬ ኩሽና ስለሆነ ኩሽና በመሆንበት ሰዓት ደግሞ አንዳንድ ነገር ልበላችሁ ብዬ ነው በቀደም ለታ ነግሬያችሁ ነበር የኮቪድ ክትባት እንደተከተብኩኝ የተከተብኩትኝ ምን ፋይዘር ነው እናንተ አንድ ልጆች በመሃል ጠይቃችሁኝ ነበር ለሁላችሁም ይሄን ነገር ልመልስላችሁ ብዬ ነው ይሄን ከተከተብን የመውለድ ችግር ሊያመጣ ይችላል ይሄን እንትን ካልን እንደዚህ አንዳንድ ነገሮችን የሆነ ነገሮችን ትልል ይችላል እንዴት ነው አንቺ ተከተብሽ አንቺን ሲያመመሽ እኛ እንዴት ልንከተበው እንችላለን ብላችሁኛል በነገራችን ላይ እኔን ያመመኝ ማለት ነው ከባድ ህመም አይደለም ትቅማጥ የለውም ትውከት የለውም የመዛልና የመደካከም እጅ ላይ ነው አይ ዛሬ ደህና ነኝ እጄን ራሱ እጄ ላይ አብጦ ነበረ ማበጥ እብጠት ይኖራል ግን ደህና ነኝ ትናንትና እንዲህ መንቀሳቀስ አልችልም እኔ ግን ጎበዝና ጨካኝ ጠንካራ ነኝ ስለ ራሴ እንግዲህ አንዳንዴ ራሴን አሞግሰዋለሁ በጣም ጎበዝ ነኝ ገበሬ ቤት ስኖር ገበሬ መስዬ ነው የምኖረው ከተማ ቤት ስኖር ከተማ መስዬ ነው የምኖረው ከአየሩ ከአካባቢው አየር ጋር ተስማምቼ እምኖር ነኝ ግን ትንሽ ከባድ ችግር አለርጂክ አለብኝ በሄድኩበት ቦታ ያው እንግዲህ አለርጂኩ ሲነሳ ልነግራቸው አልችልም ያስነጥሰኛል ይበላኛል ያስለኛል ድምፄ ሁላ ማውጣት እስኪያቅተኝ ነው አንዳንዴ በጣም ከባድ በቃ የሚይዘኝ ማለት ነው ከዚህ ሲሄድ አገሬ ስገባ ልክ በማግስቱ በቃ ምስራቅ የለችም ምስራቅ ነው እንጂ ደህና ናችሁ ለማለት ስልክ ለማውራት በጣም ነው የምቸገረው 20 ቀን አንድ ወር እረፍቴን በዚች ነው ተሰናብቻት መጣው ልክ ከዛ መጥቼ ኤርፖርት ላይ ትንሽ ተሽሎኝ ጋር ብሰጥቶኝ ደግሞ ልክ ኤርፖርት ስደርስ እንደዚህ ነው በቃ እየተዘረከረኩ የምመጣው ልክ እዚህ ስደርስ ይተወኛል ያ ነገር አሁን እንዴት ነው አየሩን የኔ ተላመደው ይሄኛውን አየር እየተላመድኩት ነው ያለሁት የሀገሬ ደግሞ እንደው ሰው ሀገሩ ሳይገባ አይኖርም እንጂ የሀገሬን ደግሞ እንዴት ነው ትንሽ እንትን እያለኝ ነው ያለው እስክለምደው ድረስ ማለት ነው ግድ ዘላለም ሰው ሀገር አልኖርም በእርግጥ ሮጥ እሄዳለሁኝ እግዚአብሔር ቀንቶኝ አያት ሲሆን ያው መሄድ አይቀርም አገሬ ማለት ነው እና ውዶቼ ስለ አሁን ቀላቀልኩ ደግሞ እንደው በጣም ችግር አለብኝ ቪዲዮንም ላረዝመው ነው እና የኔ ውዶች ክትባቱ እኔ ያስከተበችኝ ክትባት እኔ የተከተብኩት ክትባት ፋይዘር ነው ልጇን እንደዚህ አይነት አንዳንድ ኬዞች አሉት በእርግጥ እኔንም አሁን ልጆቼን ፋይዘር ካልሆነ እንዳታስከትቢ ብላኛለች እኔም አላስከትብም እና እንዴት ነው ካገኛችሁ ማለት ነው አሁን እዚህም ሀገር ያላችሁ ሌላም ሀገር ካላችሁ ካገኛችሁ ፋይዘር ደግሞ አንድ ሌላም ስም ነግራኛለች እኔ ሊያዝልኝ አልቻለም በጽሁፍ እንኳን ብያት ነበረ እኔ ትኩረትም አልሰጠሁት በቃ ይሄንኑ ፋይዘር ጥሩ ነው ብላ እሷም አሁን በኔ ኢሜል ለኔ ለላከችልኝ እንትን ማለት ነው ድርጅት የኔ ከመጣ ወዲያ አሁን የእሷን ተመዝግባለች እንግዲህ ከመጣላት እድሉ ከቀናት ፋይዘር ከሰጧት ፋይዘር ካልሰጧት ያው እኔ ግን አሁን ይሄ የተሰጠኝ ምክንያት አለርጂክ ስላለብኝ ነው ይመስለኛል እኔ አሁን ተመዝግቦ እንትን ተብሎ ነው የመተንፈስ ችግር አለባት ብላ ነው የመዘገበችው ኢሜይል ስትጽፍ የመተንፈስ ችግር አለባት አለርጂክ አለባት እንደ ሳይነስ ብላ ነው የጻፈችው እና የመጣልኝ ፋይዘር ነው በነገራችን ላይ እዛ ውስጥ ስትሄዱ ስትገቡ ራሱ ፎርም የሚሞላለ ስኳር በሽታ ካንሰር ብዙ አይነት በሽታዎች ምን አይነት በሽታ እንዳለባችሁ ትጠይቃላችሁ እኔ አሁን ተጠይቄያለሁ እኔ አለርጂክ ነው ያለብኝ መድኃኒት ስወስድ አለርጂ የለብኝም ይሄንን ሳይሆን አለርጂክ እንደ ሳይነስ አለብኝ እኔ የመተንፈስ ችግር አለብኝ አንዳንዴ እንትን ይለኛል ስተነፍስ ያስቸግረኛል ይሄንን ነገር እና እንትን ፎርም አለ ይሞላል ይሄንን ሞልታ ነው ሴትዮዋ
የሲቲ ጌህት ነች በነገራችን ላይ ወስዳ ያስከደበችኝ እሷን ይሄንን አስተካክላ ነው እንት ያለችኝ የኔ ውዶች እና ያ ይሄ ነው ላችኋለሁ አንዳንዴ ገዚ እንግዲህ እንዲህ ኩሽና ላይም ሰራ ስንልልኝ ሁሌ ስራ ጨርሰን እዛ ብቻ ላይ ቁጭ ስንል አንዴ አንዳ ጎደኛዬ መጣ ነበር በነገራችን ላይ እንደዚህ አጋጣሚ አንዳንዴ ትመጣለች እስኪ እንቀረስላት ለካሜራ በጣም ትፈራለች እኔም እፈራለሁ በርግጥ እኔም ካሜራ ብዙም አልቀርብም ግን ይሄ አሁን ግን እየተለማመድኩ ነው በያስባለሁ ወይ እኔ ድፍረቱን ያገኘሁት ነው አነጋገር ችሎታ የለኝም እንጂ ያነጋገሩ ችሎታ ነው እንጂ አቃተኝ ድፍረቱን ያገኘሁኝ ነው እና ይሄ የእንትኑን ነገር የክትባቱን ነገር ተከተቡ እኔ የተከተብኩበት ምክንያት ወይ ከበሽታው ሊያድነኝ ሊከላከልልኝ ሳይሆን እኔ እየተከተብኩት ያለሁት ሰው ሀገር ነው ከዚህ ቀደም ተቀስ አርጌላችኋለሁ በተከተብኩ ሰዓት ከመከተቤም በፊት እኔ ያለሁት ሰው ሀገር ነው አንድ ችግር ቢፈጠር አገሬ ልግባ ብዬ ብል ይሄን ነገር ትኬት የሚሰጡት እንትን አለች ካርድ አለች እሷ ከሌለችሽ አትገቢም ቢሉኝ እንደገና ትኬቱ ተቆርጦ ዛሬ እዛ ኤርፖርት ሄዳችሁ ነው የሚመልሷችሁ እንደገና ይሄን አስተካክሉ የኔን ልታስተካክልልኝ ትችላለች ብትበሳጭም ያንዳንዶቹ ደግሞ ትግስተኞች ላይ ነው ሆኑ ይችላሉ ለያስተካክሉ ይችላሉ አውጥተው ነው የሚጥሏችሁ አውጥተው እዛ ኤርፖርት ወስደዋችሁ ተሳፈርሽ የቴክ ሽቃሽ እንዴት ነው ብሎ የሚጠይቅ ማዳም የለም በርግጥ እኔ እንጃ እኔ የኛ ትከታተላለች አሁን የኔ ትከታተላለች ተሳፈር ፕሌን ላይ ወጣው ስክል ድረስ ትከታተላለች ለሊትም ስመጣ በመመጣ ሰዓት የኛ ሰዎች እግዚአብሔር ይስጣቸው ፓስፖርታችንን አይዙብንም እኛ ፓስፖርታችን በእጃችን ነው ወረቀቱ ሲያልቅ እንደው ያው ሚሴጅ ስለሚላካላቸው ነው የሚያቆት እኛ በነፃነት ነው የምንኖረው እኛ እኔ እንደምኖረው ግን ላትኖሩ የማይኖሩ ልጆች አሉ ቁልፍ እንኳን የማይሰጣቸው ልጆች አሉ እና ምንም ነገር እንትን የሚባልብን ነገር የለም እግዚአብሔር ይመስገን እኛም የልፋታችንን የላባችንን ሐቃችንን ነው የምናገኘው ለፍተን ጥረን በዚህ እግዚአብሔር ያክብራቸው እግዚአብሔር ይስጣቸው ያከብሩናል በጣም በሐላፊነት ነው ቤት የሚሰጠን ውሾቻቸውን እንኳን በሐላፊነት ነው የሚሰጠን ማንም ሰው እንኳን አይደለም ሙሉ ቤቱን ውሻ አይሰጡም ውሻ እንኳን በሐላፊነት የሚሰጥ ማዳም ብዙዎቹ በጣም ነው የሚገርማቸው ለሷ እንዴት ትተሽ ለሷ ቤትሽ እንዴት አርገሽ ውሾቹ ንቃሽ ምን በጣም የማይሉት የለም ግን እግዚአብሔር መልካም ማዳም ይስጣችሁ በነገራችን ላይ ማለት ነው እና ክትባቱን እኔ ተከተቡት ነው የምለው ያማል ለአንድ ቀን ለሁለት ቀን አሁን ውስጥም ድካም ነገር አለ ግን እኔ አላረፍኩም ተከትቤ ከመጣው ሰዓት ጀምሮ ቤት ጽዳት ነበረብኝ ሳጸዳ ነበረ እንዳ ጸዳ እንኳን አልፈለገችም ሴትዬ እኔ የምሰራውን ስራዬ የዕለት ስራዬን አላቋረጥኩም ሰራው ለአምስት ደቂቃ ግን ትንሽ ስላልቻልኩ ገባሁና የሆነ ሰዓት ላይ ራስ ምታት ፓናዶል ደግሞ ሶስቴ እንቅልፍ ይዘኛል እንቅልፍ እንትን ሲለኝ ገባሁኝና ተኛሁኝ ትንሽ ክፍሌ ስተኛ ራሴን ትቶኝ አገኘሁት 10 ደቂቃ ደስ የሚል እንቅልፍ ያዘኝ ራሴን ተወኝ ተመሙ ማለት ነው ቪዲዮን እያረዘምኩትኝ ነው እና በማግስቱ ደግሞ ላብ አለው በጣም ላብ ኃይለኛ ላብ አለው ኃይለኛ ላብ ዛሬ ደና ነኝ ሙቀትም ነበረ በነገራችን ላይ እኔ እሱም ነው ክትባቱም ነው ልለው አልችልም ሰውነት የማዛል ስሜት የእጅ ህመም አለው ይሄ ነው እና ውዶቼ እኔ የምላችሁ ተከተቡ ነው እኛ ያለነው ሰው ሀገር ነን ምን ያህል እንደሚሆን አናውቅም አሁን ኢንዲያ ላይ ዘግተዋል አሉ ያለዚች ካርድ መሳፈር አትችሉም ተብለዋል ከዱባይ ስትመጣ ሴትዬና እህቷ ሴትዬ ስለተከተበች አለፈች የተከተበችበት ካምፓኒ ያው እንትን አለ ወረቀት አላት ፎርም የሞላችበት ምናምን እሱ ተሰጥቷት ነው ከትኬቷ ጋር ይዛ የምትሄደው ማለት ነው ስትሄድ እህቷ አልተከተበችም ነበረ በጣም አስቸግረዋት እሱ እዛ ስለሚኖር ያው ሴትዬ ባል እዛ ስለሚኖር አስተካክሎላት ምን ብሎላት ከእሷ ጋር አሸኛት እና ትንሽ ሰፈር ላይ ይሄ አለ ሲባል ደነገጥኩኝ እኔ እና ለራሴ መያዝ አለብኝ በሰው ላይ ምን እንደሚመጣ አናቅም እኛ ዛሬ አንድ ነገር እንሄዳለን እንኳን ብለን ብናስብ ፒሲአር ዛሬ እንመረመራለን ነገ በጠዋት ይመጣልናል ማታ የመሳፈር ውድል ይኖረናል ለምን ይሄ ነገር አለምና የተሟላ ነገር
ደግፎ አይሰጥም የሚከፋ ሰውን የሚጎዳ ነገር ላይ ያደርጉ ይችላሉ። በእርግጥ እኔ ትንሽ አሁን እያልኩ እያሰብኩ ያለሁት ህመም ሳይሆን እዚ እንዴት ነው አንዳንዴ ድምጼን እንትን ይለኛል ድካም ስሜትና እዚ አካባቢ እንትን የሆነ ኮር ኮር እንደማለት ነገር ይስማኛል። ለምን እንደሆነ አላቅም እንዲህ አይነት ባህሪ የለብኝም እኔ የመተንፈስ ችግር አለብኝ እሱ ድሮም አብሮኝ አለርጂክ ነው ሳይነስ ወደ እንትን ወደ አስም ሳይቀየርብኝ አይቀርም እኔ ምንም አይነት መድኃኒት አልወስድም ምንም አይነት ያው እንግዲህ ያለኝ ነገር ይሄ ነው የምወስደው የራሴ የሆነ አሚኖ ሲስተም ምናምን የሚባል እንትን ኮሮና ከገባ ሰዓት ጀምሮ እየወሰድኩኝ አለርጂኩም ትቶኛል እግዚአብሔር ይመስገን ድካም ስሜት ቢኖርም ምንም አይደለም እና ተከተቡ ነው ምላችሁ ውዶቼ ይሄን ይመስላል ገና እንግዲህ ጠዋት ተነስተን እናግራግን አስተናግደን ዛሬ ብቻችንን ነን ያደር ነው ብቻችንን ነን ሲትያችን ባህር ቤት ነው ያደረችው ለዛውም ቤት ጠብቂ ተብዬ ተኝቼላችሁ የሁለት ቀን እንቅልፍ ዛሬ ፍንድሽ ብዬ ተኝቼ ስነቃ 4 ሰዓት ምናምን ሆኗል ወይኔ ብዬ ነው እንደው በቃ ብድግ ብዬ ቤቱን ዞር ያየው ውሸቴን አየው ሁሉም በየቤቱ ተኝተዋል እግዚአብሔር ይመስገን እና እንደዚህ ነው ላችኋለሁ የኔ ውዶች ተከተቡ ከክፉ ነገር ሁላ እግዚአብሔር አምላክ ይሰውራችሁ መልካም መልካሙን ሁላ ተመኘውላችሁ ልብ መልካም ናት የመልካም የእርሻ ቦታ ናት ልባችን እኛ ለልባችን መልካም ነገርን ካስተማርናት መልካም ሆና ነው የምትኖረው መልካሙን ሁላ ተመኘውላችሁ መልካምና ቅን ሰዎች እንድንሆን እግዚአብሔር አምላክ ልቦና ይስጠን የታሰሩትንም እግዚአብሔር አምላክ ያስፈታልን በጭንቅ ያሉትን በህመምም ያሉትን እግዚአብሔር ይማርልን ያው እንግዲህ ያልወለዳችሁም ወልዳችሁ ሳሙ ያላገባችሁም ወደ ትዳር ዓለም ልትሄዱ ያሰባችሁም ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ ውድ ደረጋችኋለሁ መልካሙን ሁሉ አተመኘውላችሁ ኢትዮጵያ ለዘላለም ትኑር ይህንን የሚያስጨንቅ በሽታ ከምድረ ገጽ ያጥፋልን ቪዲዮውን ከወደዳችሁ ላይክ ማድረግ አትርሱ ሰብስክራይብ ማድረግ አትርሱ እንደው ትንሽ እንኳን ገባ በሉና ቪዲዮውን አየት ታርጋችሁ ሰምታችሁት ባልጠማችሁ ባትወዱትም እንግዲህ ትወዱኛላችሁ እርግጠኛ ነኝ እኔ እንዴት አልወደድም እኔ ያሮጊት እምልበላችሁ ያሮጊት ቀልቃላ እንዴት አልወደድም በጣም ነው የምወደደው እውነት ይችን ካሜራ በጣም ተዳፍሬያታለሁ እንትን እያልኳት የምነው እየለመድኳት መሰለኝ ግን አስፈርታኝ ነበረ መጀመሪያ አሁን ግን ልምድ እያረኩሽ ነው አርፈሽ ተቀመጭ አንቺ ካሜራ እኔና አንቺ አብረን እንጓዛለን ከጓደኞቻችን ጋር እንደማንኛውም መልካሙን ሁሉ ተመኘውላችሁ ኢትዮጵያ ለዘላለም ትኑር ውድድን ማረጋችሁ ባይ ባይ የኔ ውዶች